The Traveler. It was on a cool and starry night, as I lay back upon the dark grass, that a thought passed through my mind. Amidst the blaze of the heavenly stars, I felt at a loss, the loss of a traveler in a strange land. A sudden fear flashed across my heart, a thought of things long gone and things to come, and my weary body shook and froze. For I know the world was no man's land, strange, unexplored, and always young. I thought at once of the distance I had gone, and the distance yet to come. And with the sigh of a tired traveler, I let these words go forth. I am a traveler in a very strange land, a traveler without a guide, a land without a path. መንገደኛው ለቀዝቃዛ ብሩህ ኮከባማ ማታ በጨለማው ሳር ላይ ተንጋልዬ ላፍታ አንድ ሐሳብ መጣና የተንሳፈፈ በአእምሮዬ ጓዳ ተረማምዶ አለፈ። ከሚያንጸባርቁት የሰማይ ከዋክብት መሃል ገባሁና ጠፋሁ እንደ ዘበት። መንገድ እንደሳተ ተጓዥ መንገደኛ ባይተዋር ምድር ባይተዋር ብቸኛ እንግደኛ ፍርሃት ሽው ባለ በልቤ ድሮ ያለፉትና ገና የሚመጡት ምጡ ሐሳቤ እናም ጭንቀታሙ የኔ ሰውነት እንቀጠቀጥ ጀመር በርዶ ቀዝቅዞት አወኩኝ የዓለም ኢማንም አይደለም ባዳ ነው ባይተዋር ያልተገኘ ሚስጥር ሁሌ ለጋ ፍጡር ከአንድ ርቀት ድንገት እንደሄድኩ አሰብኩኝ ከሌላ ርቀት ደግሞ እመለሳለሁ ጉዞ እንዳደከመው እንደ መንገደኛ ያለከለኩኝ እነዚህን ቃላት ውስጥ ይመላለስኩኝ መንገደኛ ነኝ ባይተዋር አገር ተጓዥ ያላቅጣጫ ያለ መሪ በትር መንገድ የሌለበት ባዶ እንግዳ ምድር። ከባለቅኔው ዮሐንስ አድማሱ ግጥሞች ሁለቱን አስደምጠናችሁ የዛሬ ነገራችንን እንክተት። ሳምንት በቸር እንገናኝ። እስኪ እንነጋገር ከዮሐንስ አድማሱ። እስኪ እንነጋገር የዘመን ጉዟችን በምን ተመከረ? ክረምት አልፎ በጋ በጋም አልፎ ክረምት ክረምቱን ከረምነ በጋውን ባጀነ። እስኪ እንነጋገር ብዙ ነገር አለ የተረሳው የሚረሳው የሞተ የሚሞተው የጥንቱ ፈገግታ በመንገዱ በየጎጆ ቀዬ የሰማነው ሁሉ የባልቴቱ ወሬ። እስኪ እንነጋገር ብዙ ጥበብ አለ ያልተባለ ያልተወሳ ኮይራው ኮርካው ከጥድ ከችባ ይሄን ሁሉ ዘመን ሲወድቅ ሲነሳ የምሳር ሰለባ ብዙ ጥበብ አለ ፍሬ ያልደረሰ የቀረበ አበባ ውስጥ ወይራ ያስፋን እንደወርካ አንድም ያለምልመን እስኪ እንደችባ። እስኪ እንነጋገር ብዙ ነገር አለ ጭምት እንደረጋው እንደጨፌው ውሃ ኗል መንፈሳችን ከውስጡ በስብሶ ቁሟል ቀጥ ብሎ አእምሮ እንደምሰሶ ከውስጡ ወክብኮ ቁንቁን ቆርጥሞት መንፈሳችን ቁሞ ይመስላል ያማረ የቆመ በእውነት። እስኪ እንነጋገር አለ ብዙ ነገር። ዮሐንስ አድማሱ 1958 ዓመተ ምህረት። አዲስ ትውልድ ዮሐንስ አድማሱ። አዲስ ትውልድ አስታውሱ አትዘንጉ ቃሉ ቃል ይወልዳል ያንን አሳድጉ። ቀርቷል እንደ ጥንቱ ከሰማይ መውረዱ ይበጃል ከናንተ አንዳንዶች ቢወልዱ። እንጨቱም ቃል ይሁን ቃል ወልዶ ቃሉ እንዲናገር በእንጨት ቃል ይቆማል እንጨት ያደርጋል። እሳቱም ቃል ይሁን ቃል ወልዶ ቃሉ እንዲናገር በእሳት ቃል ይነዳል እሳት ያደርጋል። ውሃውም ቃል ይሁን ቃል ወልዶ ቃሉ እንዲናገር በውሃ ቃል ይጠፋል ውሃ ያደርጋል። ከእንጨት የወጣ ቃል በእንጨት የገዘፈ አይበገ
አይነገር ብርታቱ ከሰዓት የወጣ ቃል በሰዓት የገዘፈ አይመጠን ግለቱ ከውሃ የወጣ ቃል በውሃ የገዘፈ አይለካም ጥልቀቱ በእንጨት በሳት በውሃ አዲስ ቃል ተወልዶ ቃል አካል ከገዛ ያጠፋው የለም ወይ የማይስማማውን ለባህሪው ለዛ ተወስኖ እንዳይቀር የአዲሱ ቃል ይበል በሐልዮ ያለው ይሁን በነቢብ ከነቢብም አልፎ ይውጣ በገቢር ሁሉም ያማጠ ቢወልድ ፍጹም ቃል ይጠመቅ ነበር ትኩስ ደም ጠበል በዚህ በአዲሱ ቃል በአዲሱ ሩካቤ ተናኝቶ የወጣ ይገኝ ነበር አዲስ ኃያል ትውልድ ሕያው ፍቺ የሚሰጥ ምስጢር የሚያወጣ የቀለጠ ብረት ሳይሳሳ የሚጠጣ